بملكة مجلس كارات ياكي صوتو نملسا موتو شبروني بلالو ويس كوميديان شاتو فويلا لموتو شبروجن اندان بيت سبنو متفالمو يما جامعون ياكي ابراشو وكرو كابتا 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 أنا አሁን ይሄን ጥያቄ ከሳቱት 100 ሺህ ብሩ ወደ ካዝናው ይመለሳል ይሄን ጥያቄ ከመለሱት ልቤ ምቱ ይዛባል ነገር ግን ከዛ በፊት 10 ሺህ ብር የሚያሸልመውን የቃላት ውድድሩን አስቀድመን እናርግና በዚህ ፕሮግራም መጨረሻ 100 ሺህ ያሸንፋሉ ወይስ ይስቱታል የሚለውን አብረን እናያለን አብራችሁን ቆዩ يا بورناچو سم استوچو فطان سدون من دينو ينانت ينتا بوكي من معناتنو باباتوچ بتاشلفو من دمتارغوت قستوچو يا اني برون لا يونيفرسيتي اطراقموالو فاميلي كماشجر ارا ميغرم لجي باونات قاستي هنا لجي انتس دي صبر على باباتو انانتس لناتنا لاباتي استوتا ستال شي غماش لبيتا كريست واو ماني جمر كرمو نس تجمر على اه يا زاريوچو توسدوت يوسدوت اچنا 10 شي برغن غديتا يوسدواتال مكنياتوم كولتو ك15 طياقي يا شنافي بودن بالا 10 شي بر جيتا نو فغاغي وراي چوتا چواتا افتا تملسوال شاكلا قول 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 لا تنا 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 تفنان تنين تنين بدك كل تمال سواد بدك كل تمال سواد أجج فجج فجج عند زينة وما من زينة عند زينة يبانو أزل بل بل من النوبل لبس مي قوبس بدك كل تمال سواد غمادو غمادو اريل بادو بادو انت اديس ديكشنري بتسكينه ها كيده بيده بيده اسكيني كات اسكيني بلا نكات نكات اه اوطات استي يعني يعني اه اوطاتنا من حلو تمامش بقى توال يا مترشح تياقي نو باندنيا زور بلهو بلهو اللهو بتككل تمرسوال اللهو اللهو تولو ايبرد ميبال ارا بلالنا شكور ارا الازارنا تمسغن 3 تملكاچاچين بيبيتاچو ناچو فيدلوان موكرو نطب يازاچو توودادرو ارس برس تشلالمو كبوتا جواتا بتككل تمرسوال اتون تتون تتون بتككل تمرسوال كيلك بتككل تمرسوال اغام اغام من اغام قغا الله اغامنا قغا يبالال قغام ميبال امارجا يله تموز فيرموز فيرموز دي غوبز عايزو دي اتم توامنيو ولاتي كده لكن اباتي ما كمتي استغفر الله بلا بتككل تمنسوال اباش كاباش كاباش بلال ابيت بل بل ايشال بلال تمنسف كني
ጎኔ ለኔ ለኔ ጎኔ ያስከዳል ህይንታ አበው 7 ቀስቶቹ 8 ብራና ና ናና ቶሎና ናና ቶሎና ድባብ ጥላ ተጣ አሪፍ ነበር እኮ ብትጨርሰው ተጣላ አዲ ገላሞ ማሙ ሰማውንም የሰው ሰማውን ቢሌት ቅሌት ቅሌት ጫልባቱ ቲቲ ባቲ ሁላ ነበር ባቲ አሪቲ በጌዲዮ አለ ትክል ድንጋይ ነው ዋካ ዋካ ዋርካ ትሩስ ጋዋ ዶ ዳዋ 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 ትክክል ዋሊያ አህያ አህያ የመጨረሻው ጥያቄ ሊደርሰናል ተወድዳችሁ 10 10 ነጥብ የሚያስገኝ ጥያቄ ቀስቶቹ 10 ህይንታ አበው 9 ህይንታ አበው ሸን ጥያቄ ከመለሳችሁት የማሸነፍ ዕድል አላችሁ ዱንያ በዲያ አይደል ደንግጣ ነው አዞ ሻባት ከናመቶ ሺህ ብር አለሽ እሺ በዲያ ስኪል ድረስ ይሄ ልጅ እንደዚህ ነርቨስ ሆኖ ነው እን ጥያቄ ከመለሳችሁ 10 ነጥብ አሉ ታሸንፋላችሁ ሙሳ ማሳ ማሳ ባተከከል ተመለሷል ቀስቶቹ ሽኩርና ቢላል ፊደሏ የመጀመሪያ ዙር 10 ሺህ ብር አሸናፊ ነው ታባሪ እንኳን ደስ ያላችሁ ህይንታበውና ቀስቶቹ አንድ ላይ ሆነው 100 ሺህ ብር ለማግኘት ይፋለማሉ ካስማ ፈርኒቸር ይሄንን አትሮኖስ በስጦታ አበርክቶልናል እንዲሁም ምርጥ ምርጥ ሶፋዎችን በ0913 230014 እየደወላችሁ በኪሳችሁ ሳይዝ በቤታችሁ ሳይዝ አቀርቦላችኋል ይመቻችሁ ካስማ ፈርኒቸር የተወደዳችሁ እዚህ ላይ የምታዩት ፖስታ መልሶቹ ቀድመው ተጽፈው መጥተዋል መጨረሻ ላይ ቼክ ማድረግ ትችላላችሁ ቶሎ ቶሎ መራመድ ቀጥታ መሄድ ፊለፊት መሄድ መጋጀት መራመድ መራመድ ግድግዳ አየር ላይ አየር ግፊያ መጋፋፋት መራመድ ወደፊት ወደ ኋላ አይደለም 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 ሌላ ሳይው አይደለም ከፊት ከጀርባ ጅልማ ነው ገምቻለሁ ቀድሜ አባቴ ወደፊት ወደ ኋላ ከፊት ከጀርባ አረጎየ አረጀም ሞክር አባቴ ሞክር ተለፍቶ ነው የሚበላው 100 ሺህ ብር እስቲ አንድ ላይ ከጀርባ ወደፊት ወደ ኋላ ሞክር ኋላና ፊት አራት 3 2 1 ቆይ ሳይሆን አጓራ የሚባለው አየዋል ይሄን ጥያቄ ከመለሱ 100 ሺህ ብር ይዘውት ነው የሚሄዱት ልቀይር አረባክ አረባክ እኔን አቀይሩ እንጂ ማን አልገባኝም አልገባኝም ዲዮ ይሄው ايه አልገባኝም ምትሉት ነገር አይመቸኝም ቀድምሱም አልገባኝም ብሎ ነው የመለሳችሁ ኦኬ እስሩ ማታ በቃ ጃኬት ኮት መደረብ መደራረብ ክረምት ክረምት መደራረብ ልብስ ልብስ ጃኬት ኮት ደርቦ ሜድ አባ እሺ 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 ወንድም አለ እሺ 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 አላዛር ፍሎብል እሺ እሺ ኮት ከረዋት ጃኬት ምን ጃኬት ጃኬት
ተመልካቾቻችን እጅ ታወጣላችሁ የመለሰው ሰው 1000 ብር ይሸለማል በየቤታችሁ ሆናችሁ ኮሜንት ወንድ ሆነ ይሞክር እ ምን ምን አይደለም ጵጵስና አይደለም ምስጋና ምስጋና አይደለም እ ጥርስና ጥርስና ምላስ አይደለም ምን ወስንና አይደለም እ ጉርምስና አይደለም በሙስና አይደለም ምን መልስና አይደለም ስብህን አይደለም እንዴ አንተ ስና እኮ ነው መጨረሻው እ ሞክር እ እ መልስና አይደለም ምን ጨርስና አይደለም እ እ አይደለም ጨርስና አይደለም እ አረ ልብስና አይደለም ተነስና አይደለም አረ ልብስና ጉረስና አይደለም እ ጥበስና ቅመስና ልበስና አይደለም እ ወስንና እንዴ መጨረሻው ስና እኮ ነው መልስና አይደለም ድምፅና አይደለም ጠቁመዋል በ0913 610673 ለተለያዩ ጉዳዮች ወርጆን ኪቲው መደወል ይቻላል እጹም ድንቅ ልጆችን ለመጠቆም ግን በ0907 111151 ብቻ እየደወላችሁ የ10 ሺህ ብር ተሸላሚ ሁኑ ጠቁሙ እን 100 ሺህ ብር የሚበላው ይጥፋ እስከዛሬ ልጆቻችሁን አብሉ ፋፋ